ለያሉ አምላክ ለኔ ፈርዶልኝ በእውነት ጎዳና ላይ እብዶኝ ነበር ብዙ ወንድሞቼ ቤተሰቦቼ በሙሉ አክብረው ተፍተውኛል የመጨረሻ 7 አመት ሙሉ በጸበል በምን ተንከራትቼ እየኖርኩ ነበር ይሄን ሁሉ እየኖርኩም ብቻዬን ያለው በቃ የተረፈስ ቸግራቸው አማኔልን ሰደዋል አማኔል ለሶስት አመት ክሊኒክ ይዋጥ አጋጣሚ ሳላስበው ክሊኒክ ይወሰርኩ ይወሰርኩ በማለ ትግስ ከበረ የምትባላለች 15 አመት የተላየውባት ባለቤት ሃሌሉያ ሰክ 15 አመት የተላየን ባለቤት አንድ ልጅ ወልዳልኛለች አጋጣሚ ሳላስበው መጣች አሁን እኔ አላመንኩ ጥምቀት ሄጄ ስመጣ እሷ ቤት መጣች ምንድነው ትግስ ሰው ፈልጋለሁ ብላ ነበር አጋጣሚ ስመጣ እኔ መጣሁ በጣም ወፍሬያለሁ ብያለሁ ልትለየኝ አልቻለች አይ እዚህ ጋር ተስፋዬን ፈልጌ ነበር እኔ እኮ ይሆን አስነኝ አልኳት ትንሽ ትንሽ ድሮ መጣልኝና እንዴት ነው ደህና ነሽ ደህና ነህ ምናምን አልኳት እሺ አለች እንደዚህ እንደዚህ እኮ ታምሜ ምናምን ብለን ተጫወትን ምንም ችግር የለም እስራኤል ዳንስ አለ እሱ ጋር ሄደን ትፈወሳለህ አለች ገና ታሪኩን እዚህ ያለውን ሂስትሪ ስትነግረኝ ልቤ ዘለ በቃ ለምድን እርግጠኛ ሆኜ እዚህ መጣሁ ያው ያለውን እስራኤል ዳንስ ጸለየልኝ ምን አለልኝ ኪኒንን አምጣ አለኝ ያማኔል ኪኒን ነበር የምውጠው አውጥቼ ሰጠሁት በእውነት ለማመን ያስቸግራል እፍ ነው ያለበት ኪኒን አውጥቶ እፍ አለ በጣም ደስ አለኝ በጣም ተደሰትኩኝ ከባለቤቴ ጋር ሆኜ ምስክር ሰጠሁኝ ለእኔ በእውነት ታላቅ ታላቅ አምላክ እግዚአብሔር አምላክ ጸጋውን ያብዛለን ልጄንም አግኝቻለሁ ባለቤቴንም አግኝቻለሁ አንድ አመት ሆኖኛል ከባለቤቴ ክብር እልልታ ጩኸት ለእግዚአብሔር ይሄ ብቻ አይደለም እስራኤል ዳንሳ ህይወቴንም ታሪኬንም ኑሮዬንም ቀይሮ እዚሁ እንደጸለየልኝ በዚሁ መረዳ ቄራ ጀመርኩኝ ስራም ከጀመርኩ አንድ አመት ሆኖኛል ባለቤቴንም ራሱ ቀጥሯት እዚህ እየሰራች ነው ክብር ምስጋና ይግባው ለጌታ እግዚአብሔርን አመስግኑልኝ ታላቅ ሰው ነው በእውነት ቆይ ነው የምለው 15 አመት ሙሉ የተለያየች በብስታ ምክንያት ነው አዎ እዚህ አለ ትግስ ከበደ የታለች እሱ ኢየሱስ ጌታ ነው 15 አመት የተለያየ በብስታ ምክንያት ነው ሃሌሉያ የአይምሮ ኬዝ ያለባችሁ ፋሚሊ ካላችሁ ዛሬ መጸለይ ፈልጋለሁ በዚህ አጋጣሚ ቤተኛው ምስ የመጀመሪያ ቤታችሁ አይዛም ካለ ሁለተኛ የተኛው በሽታ ያለ ሰው ካለ እስጂ ከፈር ጋር እንጸልይልኝ በጌታ በኢየሱስ ስም ከዛሬ ቀን ጀምሮ ነገሮቻችሁ ሁሉ አዲስ ይሁን አሜን ሰላማችሁ ፈጽሞ ይመለስ አሜን ደስታችሁ ሙሉ ይሁን አሜን ከእጆቻችሁ የጣመቀው ሁሉ ይመለስ አሜን ፈጽሞ ሆኖላችሁ አሜን በጌታ በኢየሱስ ስም ያለውጭና 15 አመት በበሽታ ምክንያት ነው ፈልጋችሁ ማለት 15 አመት ጨርሰን በ16 አመታችን ነው ውጭ ይያለው እስር ቤት ይያለው ማለት ነው አፖስትዬ ቃል አውጣልኝ ስለው እንዴ ያለሽ እኮ ከፍተኛ እኮ ፍርድ ቤት እኮ ነው አልከኝ ከዛ አዋጅ ገለበጣ ትገበያለሽ ኢትዮጵያ ታገለግያለሽ አልከኝ ጧቱ ቃል አውጣልኝ ከሌሊቱ 15 ሰዓት ኢትዮጵያ ፍርድ ቤት ውጭ ያለ እልልታ ክብር ጩኸት ፉጨት ለእግዚአብሔር ከዛ አልከኝ ያ ባለቤትሽ ያማኑኤል በሽተኛ ይፈወሳል አንቺ ኢትዮጵያ ትገበያለሽ ባለቤትሽ ይፈወሳል ትዳራችሁ አንድ ትሆናላችሁ ትጣመራላችሁ አልከኝ እሄ በስልክ ነው በስልክ ነው ያልከኝ በስልክ አዎ ዱባይ ያለው ነው ቃል ያወጣልኝ ስለምን አላስተውስ ለብሶ ስለምጸልይ ሃሌሉያ አይ ጌታ የሩቁን ከሰራማ ዛሬ ምረት ካላውጣለ በእውነት እጅሽ ከፋር ግሴ እኔ እዚህ ግቢ ብቻ ነው መሰለኝ ዱባይ ከሰራ አሜሪካም ይሰራል አሜሪካ ከሰራ ካናዳም ይሰራል እንደዛ ከሆነ በመላ ኢትዮጵያ በሰሜኑ በደቡብ በሁሉ ቦታ ይሰራል እናንተ እዚህ ያላችሁ ነገሮቻችሁ ተፈውሷል ታሪካችሁ ሁሉ ይቀየራል አሜን በኢየሱስ ስም መለያየት አይሆንም አሜን አንድ ትሆናላችሁ አሜን
ከዛ ከዱባይ እንደመጣው እዚህ መጣውና መሰከርኩና እንደዚህ ነው ያልከኝ ወይ መንፈስ ቅዱስ ወይ አንቺ ምራሽ ወይ ሲምራ አልከኝ እኔ ግን አሽከርኩኝ ነው እሱ ጋር ይወሰደኝ የሚገርም ታምር ነው ደጃፋቸው ላይ ተደረስኩ በኋላ 15 ዓመት ጨርሼ በ16 ዓመት አንኳኩቶ መጠየቅ በስጋ በጣም ነው የሚከብደው በእግዚአብሔር ኃይል ካልሆነ በስተቀር ፈራ ግቢያቸው ውስጥ ተደረስኩ በኋላ ለምን የሱ ቤተሰብ መድኃኒት አብልታው ነው የተባልኩት ግን እኔ አይደለሁም እግዚአብሔር እያገለገልኩ በእግዚአብሔር ኃይል ነበርኩ ያለሁት ግን የሚሳነው ነገር የለም በእግዚአብሔር ኃይል ይኸው በቀባ ጌታ ግን አንድ ላይ አጣምሮ ይኸው አንድ ላይ ሆነናል እግዚአብሔር ይመስገን ቆይ መጀመሪያ ለምን ተለያያችሁ እናንተ ለምን ተለያያችሁ በቃ ታመመ ጨርቁን ጥሎ ሁሉ አብዷል ማስተዳደር አቃተው ኖርማል እብድ እብድ ነበር በቃ ኖርማል በቃ እብድ እብድ በቃ በቃ ከዛ አራት አመት እንጦጦ ተኝቶ ሊፈወስ አልቻለም ከዛ በቃ እኔ ለእሱ ቤተሰብ በቃ በብዙ ሁኔታ እንትን ሲሉኝ እኔ ወደ ቤተሰብ ገባ እሱም ወደ ቤተሰብ ገባ ከዛም በኋላ ልጄን ለማሳደግ የሰው ሀገር ሄድኩ የሰው ሀገር ሆኜ አሁን እንደዚያ አማርኛ ሳትችል አይደለም መጀመሪያ ግን በጣም ያገኛት ሀንቾ ነች እግዚአብሔር ዘመንሽን ይባርከው በእውነትም በምንም ሳትል ሀንቺ አንቺ አፖስት ባለቤት ነሽ ስላት አዎ እኔ አፖስት ነው የምፈልገው ስላት ይኸው አለልሽ ብላኝ ነው ሰጠችኝ በእውነትም ቶሎ አገናኘችኝና እኔ ሀንቾ አፖስት ቃል እንዲያወጣልኝ ነው የምፈልገው አልኳት በቃ ይኸው አለልሽ አልከኝ ተባረክ ዘመንን እግዚአብሔር ይባርከው በእውነትን ያንን ቃል አወጣልኝ የሰው ሀገር እየተንከራተትኩ እያለ ትገቢያለሽ አዋጅ ይገለበጣል እግዚአብሔርን ታገለግያለሽ ያም የአማኑኤል በሽተኛ የተባለው ባለቤትሽ ይፈወሳል ትዳራችሁ ትጣመራላችሁ አልከኝ እንዴ ያን ወደ ቤተሰብ አልኩም እዚህ ነው የመጣሁት ኮተቴንም ይዤ ከዛ መድረክ ላይ እኔ ይዤ ወጣሁ ምንድን ነው ያስከው በቺስ ስለ የአማኑኤል ኪኒንና ድግሽ ማንሸራተት ኪኒን ይዟል እሴት አለ ስት ይኸውና አልከው ከዛሬ ጀምሮ ነፃ ነህ ነገ ከፈለክ ተመርምረ የማያኪን ቤት ማስረጃ ይዘነስለው ያ አሁን አመታችን ነው ጌታ ይባረክ ማይቢ ለዚያ በአረብ ሀገር የምሰቃዩ እህቶች ወንድሞች እንዳሉ ይታወቃልና ወደ ሀገራችን መመለስ ያልቻሉ ሰዎች ብዙ እንዳሉ ይታወቃል ለነሱ የምትይው ደካለሽ እኔ ነፃ ሁሉ በክርስቶስ ነው በእውነትም ያለምን ነገር ግቦ ባል የለበት በክርስቶስ ነፃ ህይወት በእውነትን ያኔ ውሻ የተደረኩት አሁን ክርስቶስ ግን አክብሮኝ ይኸው ከባለቤቴ ጋር አጣምሮኝ በእውነት በጣም ደስ ብሎኝ ነው የምኖረው ከምንም በላይ ደግሞ አሁን ተጣመሩ ስትል ቀስ ብሎ ነው እንደዚህ ያለክ አፖስተል እኮ ስራ የለኝ 15 ጨርሰን እኮ 16 ዓመታኝ ነው ስራ የለኝም ሲልክ ማለት ነው ቃል አወጣለት እሁዱ ቃል አውጥተለት ማክሰኞ ነው ስራ ይገባ ከዛን ከአማኑኤል በሽተኛም ነፃ ወጥቶ ማለት ጌታ ይባረክ ለጓደኞችሽ ምትይውደ ካለሽ ከኢትዮጵያ ውጭ ላሉ ለጓደኞችሽ ምትይውደ ለጓደኞቼ የምለው እኔ በእውነትን ድንቁ ኢየሱስ ድንቅ ያረጋል ነው ነው ፈውስ አለው እግዚአብሔር ቤት ነው ነፃነት አለው ክርስቶስ ቤት ነው እኔ ኑ ወደ ክርስቶስ ነው የምለው በእውነትና እኔ እግዚአብሔር ታላቅ ነገር ስላደረገልኝ አይደለም እኔ በየቦታው እየሄድኩ ነው የምናገረው በእውነት ያ ድንቅ ነገር ስላደረገልኝ እግዚአብሔር ማለት ነው ሁልጊዜ እየመሰከርኩ ስላች ጌታ ይባርክ ይሁን የምትለው ጉዳይ ካለ እኔ የምለው እንግዲህ በየቤቱ በየጓዳችን በየሰፈራችን ብዙ ሰዎች አሉ ይሄን ያላዩ ድንቅ ነገር እንዲያዩ በየሰፈራችን ያሉ እየመጡ እዚህ ቢፈወሱ ደስ ይለኛል የአይምሮ በሽታ ከምንም ነገር በላይ በሽታው ብቻ አይደለም ሰው ራሱ በጣም አስቸጋሪ ነው እኔ በእውነት ያልጨፈርኩበት ያልደነስኩበት ያላስገባኝ ቦታ የለም ግን ለዚህ በቃለ ብዬ አላስብም እሷን እንደ መላክ ጣለልኝ እሱን ደግሞ በመንፈስ ቅዱስ በእውነት ለእኔ ኢየሱስ ራሱ ነው ለእኔ ምስክሬ ነው በእውነት ከሞት ያዳነኝ አምላኬ ነው እግዚአብሔር ጸጋውን ያብዛልን ዘመኔ ይባረክላል የሚገርመው ግን እዚህ ስመጣ 105 ኪሎ ነበር እግሬን እንኳን ማሳታችንም መድኃኒቱን ከመዋጥ ሆዴ ሁሉ ወርጬ አንቀሳቀሰኝም አሁን ምሰራው ኮንስትራክሽን ነው እንደኔ ቢወጣ የሚንጠላጠል የለም እግዚአብሔር ስሙ ይባረክ እንደኔ የተጨነቃችሁ እግዚአብሔር ይርዳችሁ
በራችሁ ይከፈት። የተጨነቃችሁ ሐሳባችሁን በችግር በመከራ በቤት ጥውት በምን የተንከራታችሁ እግዚአብሔር ይስማችሁላለሁ። እስራኤል ዳንሳን ዘመኑ ይባረክለት። እግዚአብሔር ጸጋውን ያዘለት። አንድዬም የለም ነበር በጣም ወደማ ፈክረው ነው። እግዚአብሔር ዘመናችሁን ይባርክልን። እግዚአብሔር አሌታ ለዛ ክብር ይስጥ። ተባረኩልኝ። እናውስ ይወጥ ይባረክ። ሰላም ግራይ ነው። የወንድማችን መልኩ ያምራል አያምር? ቆመቱ ያምራል፣ መልኩ ያምራል፣ አማርኛው ያምራል፣ አቋቋሙ ያምራል። ይሄ ሰው ግን ልብስ አልቆ መንገድ ላይ ሲራመድም አስታውሱ ደግሞ ኢየሱስ ነፃ ያወጣል። እንኳን ደስ አላችሁ፣ ደስ ብሎኛል። አሁን ደግሞ በኋላ እጸልያለሁ፣ ትበቀላለህ። በየመንገድ ያብዱ ሰዎች ሰካራሞች ጋር ታመጣቸዋለህ፣ ባንተ እጅ ሰዎች ይፈወሳሉ። ተባረክልኝ።